እቺ ልጅ አማርኛ ነው እንግሊዝኛ ነው የምታወራው? ሁለቱንም ታወራለች፣ ግን አማርኛ በደንብ አትችልም፣ ትቀላብዳለች። አይ አማርኛ እፈልጋለሁ። ምን ማለት ነው? አታያትም እንዴ? አታያትም? እንዴት እንደምታወራው አማርኛው? ወይ አባትሽ ሀበሻ ነው ፈረንጅ ነው? ፈረስ ፈረንጅ ፈረስ ፈረንሳይ ፈረንሳይ አዑዙ ቢላሂ ሚነ ሸይጧኒ ረጂም አዑዙ ቢላሂ ምንድን ነው? ፈረንሳይ ነች መንሱሪ፣ ፈረንሳይ ነች። ፈረስ አንቺ ፈረንሳይ ነች። እባክሽ ወረሽን አታብጂ። ፈረንሳይ ነች። ጆኒ ማሰክሽነ እቺ ልጅ ማለት ነው። አባቷ ፈረስ ነው። አባቴ የት ነው የምትኖረው? ቢራቢሮ ኢትዮጵያ። እናቴ ኢትዮጵያ። ስለዚህ አባቴ ፈረስ፣ እናቴ ኢትዮጵያዊ ናት። አባቷ ፈረስ ወንድ የሚን ፈረስ ማለት ፈረስ ምን እንደሆነ ግን አውቀሻል? ይሄን እኮ የማይሆን ነገር ነው። እውነቷን ነው መንሱር፣ ላሳይ። እሺ ፈረስ ማለት የበቅሎ ልጅ ያውና አባቷ መንሱር ዳቦ ቆሎ ያለኝ አባትሽ ሲሪየስ ዌር ኢዝ ዩር ማም ማም እና ይሄ አባትሽ ነው። አዑዙ ቢላሂ ሚነ ሸይጧኒ ረጂም። ምንድን ነው የምትለኝ? ሌላ የሚያስብላል እና ጊዜ አንቺ እንደ